ሰላም ጓደኞቼ እንዴት ናችሁ? ዛሬም አሪፍ የሆነ ነገር ይዤላችሁ መጥቻለሁ። አብዛኞቻችን እንግዲህ ቴሌግራም እንጠቀማለን። ነገር ግን የማናውቃቸው ብዙ ነገሮችን ይይዛል። ስለዚህ ከነዛ ውስጥ 6ቱን አሳያችኋለሁ። ቪዲዮን ደግሞ እስከመጨረሻው ካያችሁት ተጨማሪ 2 ነገሮችን አሳይቻችሁ የማትፈልጉትን አካውንት እንዴት አድርጋችሁ ፐርማነንትሊ ዲሊት ማድረግ እንደምትችሉ አሳያችኋለሁ። ስለዚህ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ አሪፍ የሆኑ ነገሮችን ስለማቀርብ ሰብስክራይብ ማድረግ አትርሱ እና የደውል ምልክቷንም በዛው ንኩ። አዳዲስ ነገሮች ሲለቀቁ ይደርሳችኋል። ላይክ እና ኮሜንት ደግሞ ማድረግ አትርሱ። ላይክ በጣም የቀነሰ ነው። ስለዚህ ላይክ ማድረግ አትርሱ። እስኪ ሁላችሁም አሁን ላይክ አድርጉ እስኪ። በጣም ቴንኪዩ። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን። እኔ የምጠቀመው ቴሌግራም ፕላስ ነው። ኖርማል ቴሌግራሙን የምትጠቀሙ ካላችሁ ፕላስን ዳውንሎድ ብታረጉት ተመራጭ ነው። እነዚህ ነገሮች ላታገኙዋቸው ትችላላችሁ ኖርማል ቴሌግራሙ ላይ። ስለዚህ በመጀመሪያ የማሳያችሁ ቻት በመናረግበት ሰዓት ለምሳሌ የሆነ ሰው ይሄን ሜሴጅ ላከን በልና ተቀባዩ ጋር እንደምታዩት ሜሴጅ ይገባል። ሜሴጅ ተልኮልሃል የሚል ማለት ነው። ስለዚህ ተቀባዩ እኔ ብሆን ላኪው ደግሞ ሌላ ሰው ቢሆን እኔ ይሄንን ሜሴጅ ሰውየው ሲን ወይም ደግሞ ሁለት ራይት ሳይመጣለት ለመመልከት ከፈለኩኝ ምክንያቱም አንዳንዴ የሰው ሜሴጅ ተልኮላችሁ ሲም ብሎ ያሳያቸው ወይም ደግሞ ታይቷል ብሎ ያሳያቸው እናንተ ሳትመልሱት ቀሩ አንዳንድ ሰው በጣም ይናደዳል። ስለዚህ ሜሴጅ ውስጥ ሳልገባ ነገር ግን የተላከልኝ ሜሴጅ ምን እንደሆነ ማንበብ ከፈለኩኝ ምን ማድረግ እችላለሁ? እዚህ ፕሮፋይሉ ላይ ጫን ብዬ ቆይና እንደምታዩት ፕሪቪው ያመጣልኛል ወይም ደግሞ ወደ ውስጥ ሳልገባ ሜሴጁን የተላከልኝን ማንበብ እችላለሁ። ይሄ መጀመሪያው ነው። ሁለተኛው ደግሞ በጣም አስፈላጊ የሆነ ሜሴጅ በሚገባበት ሰዓት የተለየ ድምጽ እንዲኖረው እና ደግሞ ከሌሎቹ ሜሴጆች በተለየ መልኩ እንዲገባላችሁ ከፈለጋችሁ የላኪው ፕሮፋይል ላይ ተገቡና እንደምታዩት ኖቲፊኬሽን የሚለውን ኦን ታረጉታላችሁ። በዚህ ጊዜ ከስተማይዝ የሚል ይመጣላችኋል። ከስተማይዝ የሚለው ጋር ተገባላችሁ እና እዚህ ጋር ምን ማድረግ ትችላላችሁ? የፈለጋችሁትን ድምጽ ትመርጡለታላችሁ። ከሌሎች ሜሴጆች በተለየ ሁኔታ ሙዚቃን መምረጥ ትችላላችሁ። የፈለጋችሁትን ሳውንድ ትመርጡለታላችሁ። ቀጥሎ ቫይብሬሽኑንም ማስተካከል ትችላላችሁ እና ደግሞ በሚገባበት ሰዓት ምን አይነት ከለር እንደማያዝ እንዳለበት እዚህ ጋር ከለር ራሱ ከስተማይዝ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ሜሴጅ ለምሳሌ ቢላክለት ለዚህኛው ሰው እንደምታዩት ሜሴጅ ገብቷል የሚል ይመጣል። ኖቲፊኬሽን ኦን ሆኗል። ሌሎቹ ሚዩት ተደርገዋል። ይሄኛው ግን ኦን ተደርጓል እና ቀደም ያስገባነውን ድምጽ ያሰማል ማለት ነው። ሶስተኛ ላይ የምንመለከተው ደግሞ ከጓደኞቻችን ጋር ቻት በመናረግበት ሰዓት የተለያዩ ጌሞችን ልንጮትበት የምንችልበትን መንገድ አሳያችኋለሁ። ለምሳሌ እዚህ ቻት ላይ ያወራን ከሆነ @gamebot ብለን ሰርች እናረጋለን። gamebot ብላችሁ ሰርች በመታረጉበት ሰዓት እንደምታዩት ጌሞችን ያስመርጣችኋል። ስለዚህ ቻት ከምታረጉት ሰው ጋር ይሄንን ጌም አብራችሁ መጫወት ትችላላችሁ ማለት ነው። የኔን ስኮር እዚህ ጋር ያሳየኛል። ጓደኛዬ ደግሞ ተጫውቶ የሚያመጣውን ስኮር ከታች ያስቀምጣል። ያው ማን አሸነፈ የሚለውን ማየት ትችላላችሁ ማለት ነው። ያመጣችሁትን ደግሞ ስኮር ለሌሎችም ሼር ማድረግ ትችላላችሁ። በአራተኛ ደረጃ ፕሮፋይል ፒክቸራችንን ቪዲዮ ማድረግ እንችላለን። ድሮ ላይ ፒክቸር ብቻ ነበር የሚቻለው። አሁን ላይ ግን የፈለጋችሁትን ቪዲዮ ትመርጣላችሁ። ከዛ በኋላ ትቆርጡትና ኤዲት ማድረግ ትችላላችሁ። ስቲከሮችን ማስገባት ትችላላችሁ። እንዲሁም ደግሞ ቴክስትም አብራችሁ ማስገባት ትችላላችሁ። ስለዚህ ቪዲዮአችሁን በፈለጋችሁት መንገድ ኤዲት ካደረጋችሁ በኋላ ፕሮፋይል ፒክቸራችሁ ማድረግ ትችላላችሁ። ለምሳሌ ይሄን ቪዲዮን የመረጥኩኝ እንበልና እንደምታዩት ስቲከር በመነካበት ሰዓት የተለያዩ ስቲከሮችን መጨመር እችላለሁ። ቴክስት ደግሞ ነክቼ ቴክስቱን በፈለኩት መንገድ ኤዲት አድርጌ ማስገባት እችላለሁ። ከዛ በኋላ ፕሮፋይል ፒክቸር ላይ እንደምታዩት አፕሎድ ማድረግ እችላለሁ። አፕሎድ አድርጎ ሲጨርስ ሌሎች ሰዎች ገብተው የእናንተን ፕሮፋይል ቢያዩ እንደዚህ ነው የሚሆነው ማለት ነው። ስድስተኛ ላይ ደግሞ የምንመለከተው ተጨማሪ ሴቲንጎችን እንዴት ማስተካከል እንደምንችል ነው። ስለዚህ ሴቲንግ ላይ መጀመሪያ እንገባለን። ከዛ በኋላ ወደ ላይ ስትሉት ከታች የምትጠቀሙት ቴሌግራም አፕሊኬሽን ቨርዥኑ ስንት እንደሆነ የሚያሳይ ጽሁፍ አለ። እሱን ጽሁፍ ጫን ብላችሁ ስትቆዩ በመጀመሪያ የሆነ ቴክስት ነገር ይመጣል። ከዛ እሱ ካለቀ በኋላ ድጋሚ ደግሞ ጫን ትሉታላችሁ። ድጋሚ ጫን ስትሉት እንደምታዩት ተጨማሪ ሴቲንጎችን እንድታስተካክሉ ያመጣላችኋል። ስለዚህ ኢምፖርት ማድረግ ትችላላችሁ ኮንታክቶችን፣ እንዲሁም ደግሞ ሌሎች አስፈላጊ የሚባሉ ሴቲንጎች አሉ። እዛ እየገባችሁ ማስተካከል ትችላላችሁ ማለት ነው። ተጨማሪ 2 ነገሮችን ላሳያችሁና የማትፈልጉትን አካውንት እንዴት ፐርማነንትሊ ዲሊት ማድረግ እንደምትችሉ አሳያችኋለሁ። ስለዚህ ሴቲንግ ላይ ተገባላችሁ። ሴቲንግ ላይ ከገባችሁ በኋላ እናንተ ቴሌግራም ሳትጠቀሙ ብቀሩ ስንት ወር ቆይቶ ራሱን ዲሊት ያድርግ የሚለው
ያመጣላችኋል ስለዚህ ለ3 ወር ለ1 አመት ወይም ደግሞ ለ6 ወር የሚለውን ትመርጡለታላችሁ ቴሌግራም ሳትጠቀሙ ብዙ ወራትን ልትቆዩ ትችላላችሁ ስለዚህ 1 አመት የሚለውን መምረጥ እንዳትረሱ ሁለተኛው ደግሞ ቲክቶክ ላይ የጠየቃችሁኝ ጥያቄ ነው ስልክ ቁጥራችን እንዴት ነው ሃይድ ማድረግ የምንችለው ብላችሁኛል አንዳንድ ሰው ቴሌግራም ላይ ስልካችሁን ያገኝና ከዛ በኋላ እየደወለ ሊያስቸግር ይችላል ወይም ደግሞ ያልሆነ ነገር ሊያረግ ይችላል ስለዚህ ስልክ ቁጥራችሁን በቀላሉ ሃይድ ለማድረግ ምንድነው የምታረጉት ሴቲንግ ላይ ተገባላችሁ ከዛ ፕራይቬሲ ኤንድ ሴኩሪቲ ሚለው ጋር ተገባላችሁ በመቀጠል ምንድነው የምታረጉት ፎን ናምበር ሚለውን ኖባዲ ታረጉታላችሁ ማለት ነው ወይም ደግሞ ማንንም እንዳያየው ስልክ ቁጥራችሁን ሃይድ ማድረግ ትችላላችሁ በቀላሉ እነዚህ ነገሮች ካየን ቀጣይ ፐርማነንትሊ ወይም ደግሞ እስከመጨረሻው ቴሌግራም አካውንታችንን የማንፈልገውን ቴሌግራም አካውንት እንዴት ዲሊት ማድረግ እንደምንችል አሳያችኋለሁ ስለዚህ ክሮም ወይም ደግሞ የፈለግነው ብራውዘር መጠቀም እንችላለን እኔ የምጠቀመው በክሮም ነው እናንተ በፈለጋችሁት ብራውዘር መጠቀም ትችላላችሁ ክሮም ላይ ቀጥታ ተገቡና ምን ብላችሁ ሰርች ታረጋላችሁ ፐርማነንትሊ ዲሊት ቴሌግራም አካውንት ብላችሁ ሰርች ታረጋላችሁ ከዛ ከሚመጣላችሁ ሪዛልት ውስጥ ሁለተኛው ጋር ያለውን የቴሌግራም ኦፊሻል ዌብሳይት ስለሆነ እሱ ጋር ተገባላችሁ ስለዚህ ዲሊት ማድረግ እንድትችሉ ስልክ ቁጥር አስገቡ ይላችኋል ዲሊት ልታረጉት የፈለጋችሁትን አካውንት ወይም ደግሞ የማትፈልጉትን አካውንት ስልክ ቁጥር ታስገቡለታላችሁ ካስገባችሁ በኋላ ኔክስት ስትሉት እንደምታዩት ኮንፈርሜሽን ኮድ ይልክላችኋል ኮንፈርሜሽን ኮዱን ቴሌግራም ላይም ገብታችሁ ማግኘት ትችላላችሁ ወይም ደግሞ ባስገባችሁት ስልክ ቁጥር ሊላክላችሁ ይችላል አንዳንዴ ስልኩ አጠገባችን ከሌለ ወይም ደግሞ ሲም ካርዱን እየተጠቀምንበት ካልሆነ ቴሌግራም አካውንታችን ጋር ገብተን ኮንፈርሜሽን ኮዱን ማግኘት እንችላለን ያንን ኮንፈርሜሽን ኮድ እናስገባለትና በቀላሉ ዲሊት ማድረግ እንችላለን ማለት ነው አካውንታችንን ለዛሬ ያዘጋጀውላችሁ ቪዲዮ ይመስል ነበር ሰብስክራይብ ማድረግ አትርሱ እና ደግሞ ቲክቶክ ላይም ፎሎ አድርጉኝ ቴሌግራም ላይም ደግሞ በዛው ጆይን አድርጉኝ አሪፍ ነገሮችን እዛ ስለምፖስት በቀላሉ ታገኛላችሁ ላይክ እና ኮሜንት ማድረግ እንዳትረሱ ቴንክ ዩ